ይህ ሰፊው ምህዳር ነው። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ውይይታችን እንደቀጠለ ነው። አብራችሁን ቆዩ። አሁን እንግዲህ የተነሳው የተወያየን ያለንበት ሐሳብ ላይ ሩህሩ ተገልጋይ አክባሪ የሙያ ስነ ምግባር በተሞላበት መልኩ አገልግሎት መስጠት የሚለውን ጉዳይ ስንመለከት አሁን ከዚህ ባለፈ እኛ ከምንለው ባለፈ የተዘረጋለት ስትራቴጂያዊ ነገሮች አሉ ወይ? ማለት እንዲህ በሚዲያ 2 ቀን 3 ቀን 4 ቀን በመነጋገር ምናልባት ለውጥ ላይ መጣ ይችላል። በዚህ ማለት በሚፈልገው ልክ ለውጥ ላይ መጣ ይችላልና መንግስትም ይሄን ተደምሮበት እየሰራ ያለ ነገር ያለ አቅጣጫዎች አሉ። ከዚህ አቅጣጫ ሲማንጋልታ ምናልባት እንዱ ለመከተል የአብዩንም ሐሳብ ስጋቶች የሚል ትንሽ ከበድ ያለ ቃል ተነስተው ነበርና ይሄ ስጋት የሚለው እንትን ምናልባት በብዙ አቅጣጫ ሊተረጎም ስለሚችል አንድ እይታ ይሄ የስነ ምግባር ላይ ማተኮር ስጋት ሊሆን ይችላል የሚል ከሆነ ምናልባት ለምሳሌ ማለት ነው አንዱ እይታ እሱ ነው ከሆነ አይ ቲንክ እንደውም ይሄ በስነ ምግባር ላይ ማተኮር ቀደም እንዳልነው የቁጥጥር ስርዓት አይደለም ወይም የፖሊስ ላይ ማረግ ችግር ላይ ማተኮር ሳይሆን አስቀድሞ መከላከል ስለሆነ ከስጋትነት ይልቅ እንደውም በጥሩ መልኩ የተሻለ የፕሮፌሽኑ ወይም ሙያውን በትክክል እንዲተገብረው የሚያስችል እንደ መልካም አጋጣሚ ሊታይ ይችላል ብዬ አስባለሁ። ነገር ግን ይህንን አሁን የምናወራውን የስነ ምግባር ሂደት በሁለተኛው በአንደኛው ጫፍ ደግሞ ካየነው የችግር መቅጫ ሰዎችን መከታተያ ባለሙያዎች ነው አለ አይደለ እንዲፈሩ እንዲደነግጡ ማረጊያ አይነት ሐሳብ ከመጣ ወነተም ስጋት ሊሆን ይችላል። ያ ማለት ምን ማለት ነው? ለምሳሌ ይሄ ቁጥጥር ስለሚኖር ይሄን ማረክ ስለሚጠበቅ ይሄን ማረክ ስለማልችል ሚል ባለሙያ ሊኖር ይችላል ብለን ካሰብን ማለት ነው። እና ያ ሚኖርበት አጋጣሚ እንግዲህ ቀደም አብዩ እንዳለው ሰዎች ራሳቸውን የሚፈትሹበትን እንትን በመስጠት በርግጥ ሁነት ይሄ ቦታ የኔ ቦታ ነው ወይ እንዲሉ ሊያረጋቸው ይችላል። አይ ቲንክ ያ እኔ በመልካም ስለማየው ነው ሰዎች ትክክለኛውን ውሳኔ እንዲወስኑ ያስችላቸዋል ማለት ነው። ሌላ አማራጭ ካላቸው እሱንም እንዲያዩ ያስችላቸዋል እንጂ ጤና ማለማ መሆን ብቻ ስሙ ጥሩ ስለሆነ ሳይሆን ግን አገልጋይነት ያለበት ነው፣ ራስን የሚጠይቅ ነው፣ ራስን መስጠት አለበት። ይሄ ሁሉ አለ እና ደግሞም ይቻላል። ሰው ስለሆነን ሰው ስከሆነን ድረስ እነዚህ ደግሞ በውስጣችን ያሉ ነገሮች ናቸው የመነዘርን የምንጠቀምባቸው በሚል በዛ ሐሳቤ እንዲያስቡ እንትኑን ማሰቢያውን ፍሬምወርክ ያስተካክላል ብዬ አስባለሁና እሱ ላይ ለመጨመር ያህል ነው። ሌላው ወደፊት ከመሄድ አንጻር አሁን ከስትራቴጂዎች ወይም በአገር አቀፍ ደረጃ ምን እየተሰራ ነው፣ ምን ሊሰራ ይችላል ከሚለው አንጻር ሁለት ነጥቦችን ነው እኔ ማንሳትም ማሰባት እሱ ላይ እንዲያቀርቡን ቀደም ብሎ የተናገሩት ሐሳብ እንዳለው ነው። ይሄ ትልቁ ጥይት ሲያመጣ በቃ አንተ ዶክተር ነው የምትሆነው የሚል አዝማሚያ አለ። ዶክተር ፓይለት እየተባለ ነው የሚታደገው አረ ልጆች ሲያድጉ እሱ ነገሮች አሉ። በሌላም መንገድ ደግሞ ያበላልም ይላሉ ሰዎች ሊመግቡ ሳይሆን ህብረተሰቡን ለመርዳት ሳይሆን ሊበሉበትም በዚህ ሜንታሊቲ የሚያደገ ልጅ ነው ምናልባት ሄዶ በዚህ የጤና ተቋማት ውስጥ ሊገባ የሚችለው እና አንደኛው መንገድ አሁን እርሶ ምናልባት እንዲመልሱልኝ የምፈልገው አካተው ይሄን ሰው ወዶት እንዲገባ ለምሳሌ ለመብላት ብቻ ስለሚያበላ ብቻ ሳይሆን ሙያው ከመብላትና እንትን ከማለት ባለፈን ከባድ ኃላፊነት ያለበት የሰው ህይወት በእጁ ያለ ማለት ሊበላ የገባ ሰው የሰው ነፍስ ምንም ላይሆን ይችላል። ስለዚህ ከዚህ አንጻር አዌርነስ የመፍጠሩ ነገር ምን ይመስላል? ጥሩ ነው፣ ጥሩ ሐሳብ ነው። አይ ቲንክ ይሄንን ነገር ቀደም እንዳልነው የመሰረት ስራም መስራት ይጠይቃል እና የተሳሳተ ግንዛቤዎችን ወይም ደግሞ ኤክስፔክቴሽንስ ይሄ የምንጠብቀው ነገር ባህሪያችንን ተጽዕኖ ሊያደርስበት ይችላል እና ለዚህ ከመጀመሪያ ጀምሮ አንደኛ ለሁሉም ሙያዎች ክብር መስጠት እንደሚያስፈልግ እና የምንሰጠው ደግሞ ክብር ወይም ደግሞ ዋጋ ከገንዘብ ባሻገር መሆኑን አይ ቲንክ እሱን እንትን ማድረግ ያስፈልጋል። ያ ደግሞ
አሁን ቅድም የተነሳ ነገር ነበር ስርዓተ ትምህርት የሚለው በስርዓተ ትምህርት ውስጥ እንደዚህ አይነት ነገሮች ከስር ተኮትኩተው እንዲመጡ ማለት ሐኪም መሆንን የሚመኘው አንድ ሰው ለምንድን ነው አገልጋይነት ስላለበት የምታገኘው ውጤት ሰውን የመርዳት ኃላፊነት ስለሆነ ምሳሌን ወታደር መሆን ደስ ይለኛል ይላሉ ብዙ ልጅ የሚሉ ልጆችም አሉ እና ምክንያት አላቸው ልክ እንደዛው ሐኪምም ሲኮን የሚጤና ባለሙያ ሲኮን እነዚህን ቫልዩዎች ሰው የመርዳት ቫልዩ እንዳለበት ሰውን የመርዳት ዋጋ እንዳለው ያ ውጤት የከበረ እንደሆነ ሰው ማገልገል የከበረ እንደሆነ ምሳሌ አንድ የሚዋጋ ሰው ወታደር ሲሆን ያገርን አገርን ማስከበር መብት ማስከበር ይሄ ዋጋ ትልቅ ዋጋ አለው ክፍዩ አይደለም ልክ እንደዛው የህክምና ዋጋ የጤና ባለሙያ ዋጋ ያ እንደሆነ ይሄንን የማረጋ ኃላፊነት የሁሉም ሰው ኃላፊነት ነው የሚሆነው የባለሙያዎች ብቻ አይደለም ወይ የጤና ሚኒስቴር ብቻ አይደለም ከትምህርት ቤት ይጀምራል ከቤተሰብ ይጀምራል እንደገና ደግሞ አክብሮትን ማሳየት አሁን ቀደም እንዳልነው አንዳንድ የሚታዩ ችግሮች ቢኖሩም እነዛ ችግሮች ማለት መቀረፍ የሚችሉ ችግሮች ናቸው መስተካከል የሚችላሉ ግን ስቲል ለሙያው ያለንን ዋጋና አክብሮት በልጆች ላይ ማስረጽ በተማሪዎች ላይ ማስረጽ በትምህርት ስርዓት ውስጥ ማስገባትና ወደፊት ወደዛ መግባት የሚፈልጉ ልጆች ዝንባሌያቸውን እንዲቃኙት ማድረግ እንግዲህ አንድ አቅጣጫ ሊሆን ይችላል የስነ ምግባር ትምህርት የሚኖር ከሆነ ወይም ካለ በዛ መልክ እንዲሄድ ማድረግ አንድ አካሄድ ነው ብያስባለሁኝ ሌላው ህክምና ውስጥ ደግሞ ሲገቡ የህክምና የጤና ወይም ህክምና የጤና ሙያ ማለት ሁለቱም አብሮ የሚሄዱ ናቸው ወደዛ ለመግባት ደግሞ ለሚወስኑ ባለሙያዎች እንደዚሁ ከመጀመሪያው ቅድም ያነሳውት ነው ብዙዎቻችን ስለ ምግባር የሰማነው ወይም ደግሞ በሲሪየስ ለማሰብ የጀመርነው ከተመረቀን በኋላ ስራ ከጀመርን በኋላ ወይ እንግዲህ ትንሽ የቆየ ነው ከወጣው ትንሽ ስለቆየው ግን አሁንኑ ከገና ሲጀምሩ በመጀመሪያው አመት አብሮ ነው መግባት ያለበት እንጂ ስነ ምግባር ተጨማሪ ነገር መሆን የለበትም አብሮ እዛ ውስጥ መታየት ያለበት ነገር ነው ለዚህም እንግዲህ አይ ቲንክ ይወጡ ያሉ ፖሊሲዎች አሉ እና በዛ መልክ ይከተላል ብዬ አስባለሁ አመሰግናለሁ እሺ አመሰግናለሁ እስቲ ምናልባት ልጨምርበት አንድ ግልጽ ላርገን የሚኔን ጥያቄ አሁን ቀደም አንስተናል በስፋት ለምሳሌ ሰዎች ላይ ለመስራት አንድ ዜጋ ላይ ለመስራት ኃላፊነት ሁሉም አለበት ብለናል በዋናነት አንድ አራት ነገሮችን ቀደም አስቀምጠን ነበር እሱ ነገር እንደተጠበቀ ይሁንና አሁን ለምሳሌ አንድ ሰው ወደ ጤና ተቋም ሲገባ ሚኒመም 18 አመት ሆኖት ነው የሚገባው አይደለ እስከ 12 መናን ይማራል ከዛ በኋላ ጆይን ያደርጋል ወደ የሚፈልገበት ቦታ ላይ ተሰርቶ መጥቶ እዚ ስኪ ድረስ ድረስ ቀደምና አንተ እንዳላችሁት በስነ ምግባር የተሻለ ነገር አግኝቶ ከመጣ ሰየው ነው ነገር ግን እንደ ተቋም ለምሳሌ እንደ ጤና ሚኒስትርም ሊሆን ይችላል እናንተ እየተንከሳከሳችሁበት እንዳለ እንቅስቃሴም ሊሆን ይችላል ግን በየትኛው መንገድ ይምጣ ተማሪው መጥቶ የጤና ጉዳይ ላይ ሊሰማራ ሲፈልግ ቀደም ዶክተር እርሱ ያሉት ነገር አለ በአጋጣሚ ስነ ምግባሩን እኛ አልተማርነውም የሚል ነገር አንስተዋል ተመሳሳይ ድል እንዳይገጥማቸው ሲስተሙ የተዘረጋው ተመሳሳይ ስለሆነ ማለት ነው ስካል ተቀየረ ድረስ ተመሳሳይ ነገር እንዳይገጥማቸው የታሰበ ነገርስ ምንድነው ያለው ቢያንስ የጤናው ኢንቫይሮንመንት ላይ ከመጡ በኋላ እናንተ ወደምትፈልጉት አቅጣጫ ወደዚህ በርህራሄ ቅድሚያ በመስጠት በአክብሮት ወደ ማገልገል ህይወት እንዲመጡ ለመስራት የታሰበ ነገር እዚህ ጤናው አካባቢ ላይ ምንድነው የሚለው ነው እኔ ቀደም እንደተባለው ወደ ጤናው ዘርፍ የሚገቡ ለመማር ገና ሲመርጡ ዘርፉን ሲመርጡ መረጃ ላይ የተመሰረተ ምርጫ እንዲኖራቸው አውቀውት እንዲገቡ በሚል የሙያ ማህበራቱ በጤና ዘርፍ ያሉ የሙያ ማህበራት ከጤና ሚኒስቴር በተደረገ ድጋፍ ቁጭ ብለው እያዘጋጁ ያሉት ዶክመንት አለ። ነርስ መሆን ምን አይነት ባህሪ አለው? ራሱ ስራው ምን አይነት ባህሪ ነው? ምን አይነት ተግዳሮቶች አሉት? ምን አይነት ጥረቶችን ይጠይቃል? ምን አይነት ውጤት አለው የሚለውን ከመምረጣቸው በፊት ተማሪዎች አውቀውት እንዲመርጡ የሚያደርግ አገር አቀፍ ሰነድ እየተዘጋጀ ነው። ይሄ ሰነድ በየሙያ ማህበሩ ወላጅ ነርስም ሐኪምም ነርስም የአንስቴዥያ ባለሙያም በየ ባለው ዘርፍ በሙሉ ይሄ
በወጥ በሆነ ሰነድ ተዘጋጅቶ ተማሪዎች በሃይ ስኩል ሌቭል ይያሉ በሁለተኛ ደረጃ ትምህርት ላይ ይያሉ ሁሉ አክሰስ እንዲያረጉት እንዲያገኙትና ካስተማሮቻቸው ከቤተሰቦቻቸው ጋር እንዲመክሩበት ካንተ ባህሪ አንጻር ክፍላጎት ይሄ ነው የሚለውን በአገር አቀፍ ደረጃ ይሄ ተዘጋጀ ሰነድ አለ። ይሄ እንግዲህ እኛም በተወሰነ ደረጃ እኛም ተሳትፎ አድርገንበታል ለማየት የሞከርነው ነው። ጥሩ ነው። በጣም ጥሩ ነው። ሁላችንም ያላገኘነው ድል ነው። የመረጥነውን ሙያ በሆነ አጋጣሚ አስተማሪያችን አንተ እንዲህ ነው የምትሆነው ወይም አንተ ሐኪም ነው የምትሆነው አንተ ህግ ባለሙያ ብትሆን ጥሩ ነው ስላለን ወይም ቤተሰብ ስለፈለገ ብቻ ነው ብዙዎቻችን። አሁን ግን በደንብ መረጃ ላይ ተመስርተው እንዲወስኑ የሚያስችል ሰነድ እየተዘጋጀ ነው። ሌላው በሀገር አቀፍ ደረጃ ይሄ እንደ ስትራቴጂ እንግዲህ ከበጤና ዘርፍ በጤናው ዘርፍ ካሉት ስትራቴጂዎች አንዱ ነው። አንዱ ሆኖ ተቀርጾ የተገባበት ነው። ተማሪዎችን በጤናው ዘርፍ ያሉ ተማሪዎችን በተመለከተ በካሪኩለም ውስጥ የስነ ምግባር የጤና ባለሙያን የተመለከቱ የስነ ምግባር ይዘት ያላቸው ትምህርቶች በካሪኩለም ውስጥ እንዲቀርጹ እየተደረገ ነው ያለው። እንግዲህ ምናልባት የካሪኩለም ቀረጻና ትግበራ የራሱ የሆነ ጊዜም ሙያም የሚጠይቅ ስለሆነ ዘግየት ብሎ ሊሆን ይችላል እንጂ ይሄ እንዲቀርጽ ተብሎ እየገባ ያለበት ሁኔታ አለ። ግን በቅብብሎሽ መሆን አለበት። የጤና ባለሙያ ለመሆን የጤናውን ዘርፍ የሚመርጡት እንደሚታወቀው የሁለተኛ ደረጃ ትምህርት ከጨረሱ በኋላ ነው። ከዛ በኋላ ብቻ ሳይሆን ከታችም ጀምሮ አብሮ እንዲመጣ ሊደረግ የሚገባው ነው። በዚህ ዘርፍ ግን ያሉ ጥረቶች በተለይ የጤናውን ዘርፍ በተመለከተ እነዚህ ጥረቶች እየተደረጉ እንዳሉ ነው። ሊጨመርበት ይችላል ማለት ነው። እሺ አመሰግናለሁ። ይህን የመሰለ ጽንሰ ሐሳብ ወደ ተግባራዊነት ለማምጣት የተቀረጹ ስትራቴጂዎች ሰፋፊ ስትራቴጂዎች አሉ። በጤና ሚኒስቴር ከ2008 ዓመተ ምህረት ጀምሮ የተተገበሩ ያሉ ማለት ወደፊት የሚተገበሩ ማለት ነው። ከዚህ ውስጥ አንዱ እንደ ተግዳሮት ተደርጎ የተለየው ወደ ጤና ሙያ ዘርፍ የሚገቡ ተማሪዎች ስለ ጤና ሙያ በቂ ግንዛቤ አግኝተው አይደለም የሚገቡት፣ በግፊት ነው የሚገቡት። ሁሉም ሰው በነገራችን ላይ ሁሉም ሰው የራሱ ዝንባሌ ያለው በተፈጥሮ ዝንባሌ ያለው። ለምሳሌ ዘላለም በጋዜጠኝነት ሙያ ዝንባሌ ሊሆን ይችላል። በዚያ ላይ ትምህርት ብታገኝ የበለጠ ውጤታማ ትሆናለህ፣ ለሀገር ትጠቅማለህ። ስለዚህ ሁሉም ኢትዮጵያዊ ሁሉም ሰው የሆነ ሁሉ የራሱ ዝንባሌ ያለው በተፈጥሮ ማለት። ስለዚህ በዝንባሌያቸው ቢገቡ የጤና ዝንባሌ ያላቸው ወደ ጤናው ቢገቡ ውጤታማ ይሆናሉ። የህግ ዝንባሌ ያላቸው ወደ ህግ ሙያ ዘርፍ ቢገቡ፣ የጋዜጠኝነት ዝንባሌ ያላቸው ሁሉም በየሙያው ቢገባ መልካም ነው ሚል አንድ ስምምነት ተደርሶ በጤናው ዘርፍ የሚገቡ ተማሪዎች ስለ ጤና ግንዛቤው ኑሯቸው አውቀውት ስለ እያንዳንዱ ጤና ምንነት ተረድተው እኔ ነርስ መሆን አለብኝ፣ እኔ ላቦራቶሪ ባለሙያ መሆን አለብኝ፣ እኔ ሚድዋይፈሪ ባለሙያ መሆን አለብኝ፣ እኔ ጤና መኮንን ባለሙያ መሆን አለብኝ፣ እኔ ሐኪም መሆን አለብኝ ሚለውን ለይተውት እንዲገቡ ማድረግ ነው አንደኛው የተቀረጸው ስትራቴጂ ማለት። ይህን ለማድረግ ምን ተሰራ ካልከኝ ዳንኤል አብራርቶታል በሚገባ። የጤና ሙያ ማህበራቱ በጋራ ተሰብስበው ይህ መልካምነትን ስራ እየሰሩ ነው ያልኩ ማለት ነው። እነሱ በጋራ ሆነው ስለዚህ እኛስ እንደዚህ ሳናውቀው የሚሆን አውቀነው ገብተናል፣ ስለዚህ በኋላ የሚገቡ ልጆቻችን ስለ እያንዳንዱ ሙያ እውቀቱ ኑሯቸው ይግቡ በሚል አንድ ዶክመንት ወይም ጋይድላይን አዘጋጅተዋል ከጤና ሚኒስቴር ጋር በመተባበር። ይሄ ሪፈረንስ የሚሆን ጋይድላይን ምን ልበለው በአማርኛ መመሪያ እንደዛ ነገር ተዘጋጅቷል። ምን ይዘት አለው መሰለ? ስለ እያንዳንዱ ኢትዮጵያ ውስጥ ስላሉ ጤና ሙያ ዘርፎች በሙሉ ማለት ሁሉንም ነው ታሪካዊ አመጣጡ። ለምሳሌ ነርስ የሚያወራ ቢሆን የነርስ ታሪካዊ አመጣጡ፣ የነርስ ሙያ ታሪካዊ አመጣጡ፣ ነርስ መሆን ምን አይነት ብቃት ያስፈልጋል፣ በመማር ማስተማር ሂደቱ ውስጥ ምን አይነት ብቃቶቹን ያስፈልጋል፣ ስለዚህ ምን አይነት ስራዎቹን መስራት ያስፈልጋል የሚለው በደንብ ተተንትኖ ተቀምጧል ማለት ነው። የእድገት መሰላሉ የትምህርት እድገት መሰላሉ ምን ይመስላል? ለምሳሌ ከዲግሪ ወደ ማስተርስ፣ ከማስተርስ ወደ ፒኤችዲ ደረጃ እስከምን ድረስ ነው ያለው፣ በኢትዮጵያ በሀገራችን ያለው ምን ይመስላል፣ በዓለም አቀፍ ደረጃስ ምን ይመስላል የሚለውን ይህን እውነታውን ነው ያስቀመጥ ነው። ፕሮሞት ለማድረግ ወይም ለማስተዋወቅ ብቻ ሳይሆን እንዲመጡልን መገፋፋት ሳይሆን እውነታውን እንዲያውቁት ነው እንዲረዱት ማለት ነው። ከዚያስ ይህን ሙያ በመምረጡና የዚህ ሙያ ባለሙያ በመሆኑ ይሄ አንድ ሰው
ምን ጥቅማ ጥቅሞቹ ሊያገኝ ይችላል? ምን አጋጣሚዎች መልካም አጋጣሚዎች አሉ? በተመሳሳይስ ምን ተግዳሮቶች አሉ? የዚህ ባለሙያ ዘርፍ ባለሙያ ሆኖ ሲሰራ ወደፊት ምን አይነት ተግዳሮቶች ይገጥማሉ? ሚለውን ያካተተ በመጨረሻም ይሄን ሙያ ከመምረጥሽ በፊት ይሄ ሙያ እንዲህ አይነት ስብዕናዎችን ይፈልጋል፣ እንዲህ አይነት ስብዕናዎች በውስጥሽ አለ ወይ ብሎ ይጠይቃል። ስለዚህ ከነዚህ ውስጥ አንዱ የሙያ ስነ ምግባር ይሄን ይፈልጋል፣ ራስን አሳልፎ ለሰዎች መስጠት ማገልገልን ይጠይቃል የሚሉ ተጠያቂነትም አለበት የሚሉ ነጥቦች አሉ ተቀምጠዋል። ያናይቶ ሰው አንደኛ ወላጅም ለልጆቹ እንደ ዶክመንቱን አንብቦ ምክር ሐሳቡን እንዲሰጣይ ከዚህኛው ሙያ ይሻላል እንዴል፣ በተመሳሳይ ተማሪውም እያንዳንዱ ሙያ ዘርፍ አንብቦ አይ ሐኪም ከመሆን ጤና መኮንን ብሆን ይሻለኛል፣ አይ ነርስ ከመሆን ሐኪም ብሆን ይሻለኛል። ጀስት ያለውን ነገር መርጦ ማለት ነው። ከራሱ ስብዕና ጋር ሊሄድ የሚችለውን ነገር አይ ጤና ሙያ እንዲህ ከሆነ ቢቀርብኝ እኔ አካውንታንት መሆን ይሻለኛል፣ የኔ ዝንባሌ አካውንታንት መሆን ነው ሚል እሳቤ ሊኖር ይችላል። ስለዚህ ያን በዝንባሌው እንዲሰማራ ለማድረግ ይሄ ዶክመንት ተዘጋጅቷል። በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ኤልቲቪም ሌሎች የሚዲያ አካላትም ይህን ዶክመንት በማስተዋወቅ እንድትተባበሩን፣ ለሰዎች ተደራሽ እንዲሆን በጤና ሚኒስቴር፣ በከፍተኛ ትምህርትና ሳይንስ ሚኒስቴር ባሉ ዌብሳይቶች እንለቀዋለን። በጤና ሙያ ማህበራት ዌብሳይቶች እንለቀዋለን። አልቋል አሁን የግንዛቤ ማስጨበጥ ስራውንና መረጃውን ተደራሽ የማድረጉን ስራ ግን የሚዲያ አካላቱ ደግሞ ተደራሽ ብታደረጉና ዜጎቻችን ወደ ጤና ዘርፍ የሚገቡት አውቀው እንዲገቡት ቢደረግ አንደኛው ይህ ነው። ሁለተኛው ይህ ዶክመንት ወደ 12ኛ ክፍል ጨርሰው ወደ ጤና ሳይንስ ኮሌጅ የሚገቡ ከዚያ በታችስ እንግዲህ የሰው ልጅ ስብዕና የሚቀረጸው ማንነት የሚቀረጸው ከታች ነው እስከ 7 ዓመት ከዚያም ሲበዛ እስከ 15 ዓመት ባለው ጊዜ ነው። ይህን ሁሉ አልፎ መጥተው ነው ወደ ዩኒቨርሲቲ የሚገቡትና መዋለ ህጻናት፣ የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤት ላይስ ምን መሰራት አለበት? ይሄ ግንዛቤ ዳንኤል እንዳለው በሙያ ማህበራቱ በኩል በአዲስ አበባ ላይ ተጀምሯል። ለመሰናዶ ለሁለተኛ ደረጃ መሰናዶ ትምህርት ቤት ለመምህራኑ ግንዛቤ መስጠት፣ ለተማሪዎች ግንዛቤ መስጠት ተጀምሯል። ይህም ውጤት አይተንበታል። አንደኛ በመልካምነት መሳተፍ፣ ለምሳሌ አሁን የነገ እዚህ በፊትም በጣም ብዙ ተሰርቷል። የበጎ አድራጎት ማህበራትን ተማሪዎች ሄደው መጎብኘት፣ የሚችሉትን አገልግሎት መስጠት፣ እግር ማጠብ ሊሆን ይችላል አድርገውታል ተማሪዎች። ነገ ቅዳሜ አሁን በጣም በሚገባ ቤተሰቦቻቸውን ጎረቤቶቻቸውን አስተባብረው ገንዘብ አዋጥተው ቂርቆስ ክፍለ ከተማ ላይ ትልቅ ስራ ይሰራሉ። የበጎ አድራጎት ስራ ተማሪዎች ማለት ነው። የሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን በቅንጅት ማለት ነው፣ ከኢትዮጵያ ጤና መኮንኖች ማህበር ጋር በመቀናጀት ማለት ነው። እና ይህን መልካም ስራ ተጀምሯል። መልካምነትንም በዚያው እናስፋፋለን። በአንጻሩ ሙያውንም እንዲያውቁትና ጤና ተቋማትን እንዲጎበኙ፣ ጤና አገልግሎት አሰጣጡ በተግባር እንዲያዩት፣ ስለዚህ ጤና አገልግሎት አሰጣጥ እንዲህ ነው እንዲህ ህክምና እንዲህ ነው እንዲህ ብለው ዝንባሌያቸው ከሆነ እንዲመርጡት የማድረጉ ስራ ተጀምሯል። ግን ገና መስፋት ያለበት አዲስ አበባ ላይ ብቻ የጀመርነው ነው ማለት ነው። ከዚያ በመቀጠል የተቀረጸው ስትራቴጂ የመማር ማስተማር ሂደቱ ውስጥ ስርዓተ ትምህርቱ ውስጥ ይህ ጽንሰ ሐሳብ እንዲካተት ማድረግ ነው። ይሄኛው ተሳክቶልን ሁሉም የጤና ስርዓተ ትምህርቶች የሚቀረጹት በእኛ በጤና ሚኒስቴር ነው እና በሁሉም የስርዓተ ትምህርቶች ውስጥ ይህ ጽንሰ ሐሳብ እንዲካተት ተደርጓል። ይበልጡንም በዚህ ዓመት ደግሞ እነዚህ የጤና ሙያ ማህበራት በጋራ ሆኖ ሁሉም ያሉ የጤና ሙያ ዘርፎች በኢትዮጵያ ውስጥ ያሉ የጤና ሙያ ዘርፎች በጋራ ሆኖ እንደ አዲስ ይህ ሙያዊ ስነ ምግባር ርኅራኄ፣ አክብሮት የሚለው ጽንሰ ሐሳብ ሁሉም ስርዓተ ትምህርቶች ውስጥ እንዲካተት ተደርጓል። የከፍተኛ ትምህርትና ሳይንስ ሚኒስቴርም አብሮ በመቀናጀት እሱ ወደ ተግባር ሰሞኑን ይገባል ማለት ነው። እሱ ነው አንደኛው የነበረው ስትራቴጂ፣ እሱ ተሳክቷል ማለት ነው። አሁን ወደ ተግባር መግባት ነው፣ ስራው ተሰርቷል። ሌላው ትልቁ ስትራቴጂ ሚዲያ ነው። ሚዲያዎቹን መጠቀም ነው። ሚዲያዎቹን መጠቀም በምን መጠቀም? መልካምነትን እንዲያወሩ ሁሌም ስለ መልካም ሰዎች አርአያ ስለሚሆኑ ሰዎች እነሱን በእንግዳነት በማቅረብ መልካም ተሞክሯቸውን እንዲያሰፉ፣ በተለይ በጤና ተቋማት ላይ ያሉ የሚሰሩ ሕክምና አገልግሎት የሚሰጡ የጤና ባለሙያዎች ያላቸውን ተሞክሮ ባላቸው አቅም እንዴት መልካምነትን እንዳስፋፉ፣ የታመሙ ሰዎች እንዴት እንደሚረዱ፣ እንዴት እንደሚያድኑ፣ ራሳቸውን አሳልፈው ሰጥተው ለሰው እንዴት እንደሚኖሩ፣ እነዚህ አይነት ተሞክሮ ያላቸውን ሰዎች በሚዲያ እየቀረቡ እውቅና እንዲሰጣቸው፣ ለህብረተሰቡ ያላቸው መልካምነት እንዲያጋሩ፣ በዚያውም እግረ መንገዱ ሚዲያውም ለነሱ ህብረተሰቡ እውቅና እንዲሰጣቸው እና ይሄ ባህላችን እንዲሆን ይህን ማስፋት የሚል ነው። ከዚህ አንጻር የተሰሩ ስራዎች ለሁሉም የግልም የመንግስት ሚዲያዎች ይህ ግንዛቤ ተሰጥቷቸዋል። ኢብን ሰሞኑን ራሱ ፎረም የሚዲያ ፎረም ይባላል የጤና ሙያ ማህበራትና የሚዲያ ወይም የኪነ ጥበብ ሙያ ማህበራት
ፎረም ተቋቁሟል በጋራ ማለት እየተመካከረን በጋራ እንድንሰራ ማለት ነው። ስለዚህ ለሁሉ ሰሞኑ ደግሞ ለሁሉም ሚዲያ ሰዎች ግንዛቤ ተሰጥቷቸው ይሄ መልካምነትማ ባህላችን ሊሆን ይገባል። ብዙ ፕሮግራሞች አሉን እኛም እንዲሁ ስለ ጤና ስለ ስነ ምግባር ምናወራበት ፕሮግራሞች አሉን በዚያ ላይ አካተን እንሰራለን ብለው በራሳቸው አክሽን ፕላን አውጥተው ሄደው አሁንም እየሰሩ ያሉ አሉ። በሬዲዮም በቴሌቪዥን የሚሰሩ ብዙ ተቋማት ይሄን እየተሳተፉ ነው ያሉት። በዚህ አጋጣሚ እናንተም ሌሎችም ይሄን ስራ በሰፊው እንዲሰሩ ቢደረግ የኛም የጤና ሚኒስቴር የህዝብ ግንኙነትም ይሄን በሰፊው ዶክመንተሪዎቹን በማዘጋጀት ስራዎቹን እየሰራ ነው ያለው። ከሙያ ማህበራቱም ደግሞ ለምሳሌ አሁን ዛሬ የተወያየንበት ያለው አንድ ስራ ፓርት ተደርጎ የተሰጠ ኢትዮጵያ ሜዲካል ላቦራቶሪ ማህበር ነው እሱ ነው አሁን ይሄን ያዘጋጀው ማለት ነው። ይህን ውይይት ያዘጋጀው በዚህ መልኩ እየሰሩ ነው። የኢትዮጵያ ህክምና ማህበር በተመሳሳይ ተከታታይ የሆኑ ድራማዎቹን እንዲሰራ አንድ ፓርት ተደርጎ ተሰጥቶት እሱን እየተሰራ እየተለቀቁ ነው ያሉት ኢትዮጵያ ህክምና ማህበር ማለት ነው። ስለዚህ ሁሉም የድርሻውን በዚህ መልኩ እየተወጣ ብንሄድ የስራ የሀገራችን ባህል ይሆናል ነው በዚህ መልኩ እየተሰራ ነው። ሌላ ምልአተ ህዝቡን የዚህ አካል ማድረግ ነው እዚህ አካል ማድረግ። ስለዚህ ይሄን እውን ለማድረግ እኛ ምናስበው እንደ ጤና ሚኒስቴር ሲታሰብ ቀድመን በእኛ በጤናው ዘርፍ ብንጀምረው በሁሉም ተቋማት ዘርፍ ተግባራዊ ቢሆን መልካም ነው ብለን ነው ምን የጀመርነውና ሀገራዊ መማክርት ወይም ካውንስል ተቋቁሟል። ይሄ መማክርት የሚመራው በምክትል ጠቅላይ ሚኒስቴር ነው የሚመራው። በድሮ የትምህርት ሚኒስቴር ደግሞ ምክትል ሰብሳቢ ሆኖ ጤና ሚኒስቴር እንደ ጻፊ ወይም ሴክሬታሪ ሆኖ የሚያገለግል የፓርላማ አባላት ያሉበት የሃይማኖት ተቋማት አባቶች ያሉበት ተለልቅ ሰዎች ያሉበት የሙያ ማህበራት ያሉበት የህሙማን ማህበራት ያሉበት በጣም መልካም መልካም የሆኑ ሰዎች ያሉበት አሉ። ህሙማን ማህበራት ራሱ ልጆቻቸው ሞተው መሞት በኔ ልጅ ይብቃ ብለው ብዙ መልካምነትን የሚሰሩ እንደነ አቶ ወንዱ ያሉ ማቴዎስ ወንዱ የካንሰር ፋውንዴሽን ያቋቋሙ ማለት እንደዚህ አይነት እነሱና የዚህ አካል አድርጎ ማንቀሳቀስ በሚል እስከታች ድረስ መማክርቱ ተቋቁሞ በክልልም በክልል ፕሬዝዳንት የሚመራ ያው የኮሚቴ ስራ ሆኖ በጣም ጠንክረው የሚሰሩ አሉ ማይሰሩም አሉ። በጤና ተቋማት ደረጃ ግን ይሄ ኮሚቴ ተቋቁሞ የራሱ ተጠሪ ሰው ተመድቦለት ይሁን እንደ መምህር ፋሲል ለምሳሌ በየካቲት ሆስፒታል ሜዲካል ኮሌጅ እንደነሱ ተመድበው ይሄን እንቅስቃሴ የሚያንቀሳቅሱ ግንዛቤ የሚፈጥሩ ምክረ ሐሳቦቹን የሚያስፋፉ በዚህ መልኩ ስራዎች እየተሰሩ ይገኛሉ ማለት ነው። ይሄ ነው እነዚህን ለማቅረብ ፈልገው። እሺ እጅግ በጣም አመሰግናለሁ። እንግዲህ ወደ ማጠቃለያው ይሄድን ያለ ነው ምን መሆን አለበት ለወደፊት ይሄኛውን ታዩ ተጨባጭ ችግሮችንም ከመቅረፍ አንጻር የሚፈልገው ሳቢም እንዲሰርጽ በሁሉም አካባቢ ላይ የሚለውን የመፍትሄ አቅጣጫ ከማንሳታችን በፊት ምናልባት ይሄ አሰራር ዓለም አቀፋይ ተሞክሮ አይኖረውም ወይ? ዓለም አቀፋይ ተሞክሮ ምንድነው የሚመስለው የሚለውን እንመልከትና ወደ መፍትሄው እንሄዳለን። እንግዲህ ምናልባት አጠገብ ስላለው ጀምር መሰለኝ ቅድም የተቃቀስናቸውም እንግዲህ ከመጀመሪያም የተቃቀስናቸው ነገሮች ነበሩና ህክምና እና ይሄ የጤና አገልግሎት ዓለም አቀፋዊ ነው እና የሚመራውም ደግሞ በታወቀ ሳይንስ ነው የሚመራው። ሚሊተሪ ወይም ደግሞ ያሁን ውትድርና ሁለቱም ሙያዎች ስለሆኑ እንደምሳሌ ለማንሳት ነው ዓለም አቀፋዊ የሆኑ መርሆች አሉት አሁን የሚሊተሪ ሳይንስ የሚባል እና እነዛ መርሆች ይሄንን ፕሮፌሽን ይመሩታል ማለት ነው። ልክ እንደዛው ህክምናም ዓለም አቀፋዊ መርቅ ነው። ስለ ኤቲክስ እናወራ መጀመሪያ ዳንኤል ያነሳቸው መርሆች በዓለም አቀፍ ደረጃ የተደረጉ ናቸው የወጡ ናቸው። ለምሳሌ በይሄ የዓለም የወርልድ ሜዲካል አሶሲኤሽን የሚባል አለ የዓለም የህክምና ማህበሮች ማህበር እንደማለት ነው በዓለም አቀፍ ደረጃ እና ከሁለተኛው የዓለም ጦርነት በኋላ በተለይ ህክምና የሁለተኛው ዓለም ጦርነት ብዙ ነገሮችን ወደ አዲስ አቅጣጫ ወደ አዲስ እይታ ያመጣ ነው እና ህክምናንም በተመለከተ ህክምናና ህክምና አሰጣጥም እንደዚሁ ስነ ምግባሩ በድሮ ሳይሆን አሁን በደረስንበት ደረጃ በተለይም ይሄ የሰውን መብት ሂዩማን ራይትስ የሚባለውን ተባደረገ መልክ ይቃኝ ተብሎ በፈረንጆች አቆጣጠር ከ1947 እንደገና 1948 ላይ በተከታታይ ወጡ ዶክመንቶች ነበሩና እዚያኛ መመንመራበት ይሄ የህክምና ስነ ምግባር የጤና ሙያ ስነ ምግባር በትምህርት ቤትም የሚሰጠው በመርሆቻችን ላይ ያለው በይሄ ኮድ ኦፍ ኮንዳክት ምንለው
ያንዳንዱ የሙያ ደግሞ ኮድ ኦፍ ኮንዳክት አለው። ይሄ እንደመስማም እንደመግባቢያ ሰነድ ሆኖ በየእንደየ ሙያው አይነት ደግሞ የሚተገበር አሶሲዬሽኖቹ ማህበሮቹ የሚያወጡትና እነዛ ሁሉ በዚህ ዓለም አቀፋዊ ሰነድ የተቃኙ ናቸው። እና ለዚህ እኛም ያንን ተከትለን ነው የምንሰራው። የጤና ሚኒስትርም የጤና ሙያው ባለ የጤና ሙያ ማህበራትም እነዛን ተከትለው ነው የሚሄዱት። ስልጣናዎቹም በስርዓተ ትምህርት ውስጥ ያለውም ትምህርት እንደዚሁ ያንን ተከትሎ የሚሄድ ነው ያለው። እዚህ አንዱ ማሳያ ያ ነው። ሌላው ምናልባት እንግዲህ በሁለተኛነት ሊታይ የሚችለው አሁን በዚህ በደረስንበት ደግሞ ደረጃ በተለየ ሩህሩህነት፣ አክባሪነት፣ ስነ ምግባርን የጠበቀ አካሄድ የሚለው ማስተሳሰብ እንደዚሁ በሌሎች ሀገራትም በተመሳሳይ መልክ እየተተገበረ ያለ ነገር ነው እና እንግዲህ ምናልባት የሌላ ሀገር ልምድ ያለው ሰው ካለ መናገር ይችላል። ግን ከምናነበውና ከምናየውና ከምሰማ ነው። ለምሳሌ በአሜሪካን ሀገር እንግዲህ ትልቅ ሀገር የሚባል ያደገ ሀገር የሚባል ነው። በሕክምና ሙያም በጣም አድቫንስድ የሆነ ከፍተኛ ደረጃ ላይ የደረሰ ነው። ግን ቅድም ስል እንደነበረው ስነ ምግባርም ደግሞ እኩል በጣም ብዙ ዶክመንቶች የሚወጡበት ብዙ መጠየቅ ያለበት ብዙ የሕግ ጥያቄዎች ያሉበት አገር ነው እና ለዚህ ማንኛውም ባለሙያ ከመጀመሪያ ጀምሮ ትምህርት ይወስዳል፣ ፈተናም ይፈተናል። ሲመዘን ብቃቱ ራሱ በዛ የሚታይበት አግባብ አለና ምናልባት እኛ ወደዛ እኛ የምንሄድበት ሁኔታም ያለ ይመስለኛል። ላመሰግናል። መምህር ወደ እርሶ ስመጣ ትንሽ ጠበብ ደግሞ ላርገው፣ እሳቸው ብዙ የሄዱበት ነገር ስላለ ምንድን ነው አሁን ባደጉ ሀገራቶች ሰው ስለታመመ ብቻ አይሞትም ይላሉ አይደለ? ከህክምና ደረጃውም ጋር የተገናኘ ነው። እኔ ግን አንዳንድ የሚገባኝ እሱ ነገር ምንድን ነው ሁለንተናዊ ነው ብዬ ነው የማስበው። ህክምና ስንል የስነ ምግባሩንም የመሳሪያዎቹንም የተሻለ ደረጃ ላይ መድረስ፣ እነዚህ ሁሉ አንድ ላይ ሲደመሩ አግሪጌት ሪዛልት ነው ሰው በቃ ስለታመመ እንዳይሞት የሚያደርገው። የሚፈለገውን ያህል ትሪት ተደርጎ የመጨረሻው ከአቅም በላይ ሲሆን የሚሄደው ብዬ ነው የማስበው። እና እዛ ላይ አሁን እንግዲህ ይሄ ርህራሄ ሁሉ ተገልጋይና አክባሪ በሆነ ሙያዊ ስነ ምግባርን የጠበቀ መልኩ በማስኬድ የተሻለ ደረጃ ላይ የደረሱ ሀገራቶች እንዳሉ ይታወቃል። እና እንዴት ነው እነሱ እንደዚህ አይነት ነገርን ሊያመጡ የቻሉት? ያው ካነጻጸር ነው የኛ ችግር ባይኖር እኮ እንደዚህ አይነት ነገሮችን ይዘን አንሄድም አይደል? ኦልሬዲ ችግሩ ስላለ ነው። እነሱ በምን መንገድ የተሻለ ደረጃ ላይ ደረሱ የሚለውን አሳብናስ። እሺ፣ እስካሁን ድረስ ያው ብዙ ነገሮች ሲነሱ ነበረ። በቆንጽሉ አክብሮትን ብለው አንስተው በደንብ አድርገው የተነተኑ ሀገራት አሉ። ከዛ ደግሞ ርህራይን ለብቻ ደግሞ ይዘው በደንብ አስፍተው የሚያሳዩ ሀገራት አሉ። እነዚህ መርዳትም ደግሞ እንዴት እንደሆነ የሚያሳዩ አሉ። ግን እኛ ጋር ደግሞ ሲመጡ ሶስቱ ተሳስረው ሁለተኛው የጤና ጥበቃ ትራንስፎርሜሽን አጀንዳ ሆኖ ሲያዩትና እንደውም መጥተው በየሆስፒታሉ ሲሄዱ ይህንን በደንብ በይበልጥ አብዩ ያውቀዋል እና መጥተው ሲያዩ እንዴ እንደዚህማ ከሆነ ብለው እጃቸውን በአፋቸው ጭነው ምንድነው ማድረግ ያለብን ሪሰርች እንሰራበታለን ብለው ሁሉ ሪሰርች ለመስራት ሁሉ ዝግጅት እያደረጉ ማለት ነው። እነሱ ቀድመውናል። የራሳቸው አንዳንድ ቆንጸል አድርገው ይኖራቸዋል፣ እያንዳንዱ ቅድም የጠቀስኩልህ ማለት ነው። አሁን ግን ሶስቱን በአንድ ላይ አድርገን መስራት አለብን ብለው በጣም ብዙ ነገሮችን ከዚህ ወስደው ሄደዋል። በየቦታው ሁሉ ዞረው ይህን በደንብ አብዩ በኋላ ኢላቦሬት ማድረግ ስለሚችል ማለት ነው። ያ ነው ያለው ነገር። ትልቁና ዋነኛው ነገር ግን የሚሰራ ሰው ይሳሳታል። ስሰራ ትሳሳታለህ። ችግር አይጠፋም። ሰው ሲባል ያው ከችግር ጋር ነው ሁላችንም ተጉዘን እዚህ የመጣ ነው ማለት ነው። ችግሮቹን ግን ቅድም እንዳልናቸው የሆነ ማቀራረብ መቻል አለብን። ያነዛን ችግሮች በምን መልኩ ነው ማቀራረብ ያለብን? መናበብ መቻል አለብን ነው። እነሱ አሁን እየተናበቡ ነው፣ ብዙ ነገሮችን እየቀደሙ ያሉት ነው። እኛ ጋር ግን ከፖዚቲቭ ነገሩ ኔጌቲቭ ነገሩን እየመነዘርን ወደኋላ እየቀርን ያለንበት ነገር አለ ማለት ነው። እና ጥሩ ነገሮችን ይዞ ማክበር ምን ችግር አለው? ለማክበር መርዳት ምን ችግር አለ? ለመርዳት ከዛ በኋላ ሰዎችን አዘኔታ ማለት ነው። እንዴ ብዙ ነገር እኮ ታያለ መንገድ ላይ ስትሄድ ሰዎች እንቅፋት እንኳን ቢመታቸው እኔን
አይነት ነገር ይሄ እኔን ከውስጥ እንደሆነ ሁሉ ያስታውቃል ማለት ነው። ያ እኔን እየቀረ ያለበት ከዛ ባሻገር አንተም ረግጠ ሊሆን ይችላል ያም ረግጦ ሶሪ ማለት አይነት ነገሮች ምናምን ብዙ አይነት ጥሩ ባህላቶች አሉን። አሁን ግን እየቀሩ ያሉ ማለት ነው እየቀሩ ያሉ እነዛ ነገሮች አጠናክረናቸው በደንብ ከሌሎችም ካልካቸው ማለት ነው አሁን ካነሳቸው ብዙ ነገር ተሞክሮችን ብንወስድ ከዚህ በላይ ብዙ ነገር ይሰራልም ብለን እናስባለን። ግን አሁን ትልቁ እና አንኛው ነገር ምንድነው መያያዝ ያስፈልጋል ማለት ነው መረዳዳት ያስፈልጋል ማለት መናበብ ያስፈልጋል ማለት ነው። አፍንጫ አይን እነዚህ ነገሮች በአጠቃላይ ተዋረዶቹን ጠብቀው ሲኖሩ የሆነ ነገር ሙሉ እንደሚሆን ሁሉ እኛ መርስ በርስ ቀድም የተባባሉት ሁሉ ሚዲያው ምን ሁሉ ከተያዘ ከዚህ በላይ የማይሰራበት ምክንያት አይኖርምና ከውጮች የሚወሰዱ ነገሮች አሉ። እኛም ጋር ያሉ ነገሮች መጠንከር ያለባቸው ነገሮች አሉ ማለት ነው። ከ2008 ጀምሮ እየተሰራ ያለበት መልካምነት በሚል ጤና ጥበቃ ባወጣው መልኩ እስካሁን ድረስ በጣም ብዙ ሰዎች ፈርቷል የሚገርም ብዙ ባለሙያዎች የፈሩበት የተለወጡበት ማለት ነው። እንደውም ከስልጠናው በኋላ the following day ሰው ኦቨርናይት ቼንጅ አመጣል ይቻላል በሰው ላይ ይቻል ይችላል በፈጣሪ ግን ማይቻል ነገር የለም። ኦቨርናይት ቼንጅ አመጥተው ከኪሳቸው አውጥተው ሁሉ መዳኒት ሁሉ እስከ መግዛት ማለት ነው። አይዞትም አይ መወላልልኩን ቋንቋ ነው ብለው ከኪሳቸው ሁሉ አውጥተው መዳኒት የሚገዙ ባለሙያዎች ሁሉ አሉ ማለት ነው። አየ ስለዚህ ስልጣናውም ትምርቱም እነዚህም ነገሮች አብረው ከተያዙ ለውጥ የማይኖርበት ምክንያትና እነዚህ አሁን ምን እናወራባቸው ነገሮች የሚለፉት ነገሮች እና ቢዩ የሚደክሙበት ሌሎቻችንም ሁላችንም እንደክምበት ነገር ጥግ የማይደርስበት ምክንያት የለም። ትልቁ እና አንኛው ነገር ግን ዘሌ ብዙ ፕሮግራሞቻችሁን ከተታተላለው ጥሩ አይነት ለውጦች የሚያመጡ ነገሮችን አይቻለሁ። ይሄንንም ደግሞ ከጤናው ጋር እጅና ጓንት ሆነን ከሰራን ብዙ ብዙ ነገር ብዙ ለውጦች መምጣት ይችላሉ ባይነኝና ይሄን ማለት ፈልገን። እሺ ቴንክ ዩ ዓለም አቀፋዊ ይዘቱ ምን ይመስላል ሚለውን ትንሽ ላብራራ። በጣም አመሰግናለሁ ቆንጆ ጥያቄ ነው ተጠየቀው ዘላለም። ዓለም አቀፋዊ ይዘቱን ስናየው መጀመሪያ አካባቢ በጣም ከብዶ ነበር አሁን ግን በጣም ብዙ የዓለም አቀፍ ተሞክሮዎችን ያገኘንበት ነው ያለነው ሁቅናም ያገኘንበት ነው ያለነው በነገራችን ላይ ለምሳሌ አሁን ቦስተን ውስጥ አሜሪካ የደራህ ተቋም ይባላል ስለዚህ ተቋም ኮምፓሽን ሴንተር ይባላል ሹዋር ሴንተር ይባላል ማለት ነው። እዚያ ላይ በጣም ብዙ የሥራ ባህሎች አሉ። ታካሚዎቹን ባለሙያዎቹ ሐኪሞቹ ሰብሰብ ብለው እየዞሩ ሲያዩቹ አዳራቸውን እሱ ራሱ የራሄ ጉዞ በሚባል ነው የሚያረጉት። ያው እንግሊዘኛው ትንሽ ላይመጥን ይሆን ይችላል እንደ አላቅም ከምፓሽኔት ራውንድ ይሉታል እና በዚያ መልኩ የሚሰሩ በጣም ብዙ ተሞክሮ አላቸው። እኛንም ያሉን ተሞክሮ እንድናቀርብም ፈቅደውልን ፕሮሰስም አክሴፕት አድርገው ተቀበለውናል ማለት ነው። ሌላው ሩሩ መሪዎቹን ማፍራት ማለት እንግሊዝ ውስጥም አለ። ሌላ የእንግሊዝ ተሞክሮ ምንድነው ተማሪዎቻቸውን በስርዓተ ትምህርት ውስጥ አካቶ ይሄን ረራሄን ማየሰነ ምግባርን እዚያ ውስጥ አካቶ የማሳደጉ ባህል አለ እንግሊዝ ውስጥ ማለት ነው። የተባበሩት መንግስታት ያወጣው ድንጋጌም አለ ሁሉም ሰዎች ሉዓላዊነታቸው ተከብሮ በነጻ የመኖር መብት አላቸው ሚል ድንጋጌም አለ ዓለም አቀፋዊ ድንጋጌ ነው። ስለዚህ እያንዳንዱ ሰው ሉዓላዊነቱን እናክብረው እያልን ያለ ነው ስናገለግለው እያከበርን እናገልግለው ነው እያልን ያለ ነው። ከዚህ በተጨማሪ እንግዲህ በአሜሪካ ሃርቫርድ ዩኒቨርሲቲ ቅድም መምህር ሲል እንደነበረው ሃርቫርድ ዩኒቨርሲቲን ሚኒስቴራችን ጠይቆ ጥናት እስኪን ብታግዙን ተብሎ አራት ልዑካን ልከው ጥናት አካሄደናል በኢትዮጵያ ውስጥ ማለት ነው ስለዚህ ፕሮግራም ማለት ነው ከሃርቫርድ በመጡና ስለዚህ ሃርቫርድ ዩኒቨርሲቲም በጣም ተባባሪ ነው ሐሳቡን ጽንሰ ሐሳቡን በጣም ይወዱታል ዓለም አቀፋዊ ነው ማለት የዓለም ጤና ድርጅት ከመጀመሪያው ጀምሮ ይህን ጽንሰ ሐሳብ እንደጀመረ ነግረናቸው በጣም በሚገርም ሁኔታ ለተለት ያገዙን ነው ያሉት ማለት ነው። ስለዚህ አሁን ያፈጻጸም ሂደቱን ጥናት ለማካሄድ አሁን ፕሮሰስ ላይ ነው ያለው በዓለም ጤና ድርጅት በኩል ማለት ነው። ሌሎች ሀገራትም ስዊዘርላንድ ተሞክሯቸው በጣም ህግ ሁሉ ሆኖ ማለት ነው እንዳለ ባህል ከመሆኑን ባሻገር ለእያንዳንዱ ባለሙያ ተገልጋይን አክብሮ ታሰጣጡ ማለት ለማከም ትነግረኛ አንዲት ሐኪም ከስዊዘርላንድ ያለው ተሞክሮ በጣም የሚገርም ነው። ስታንዳርድ አለው ስታንዳርዱ ምንድነው እያንዳንዳችን አንድ ታካሚ ለማከም ካንተ ጋር የሚመጣው የተወሰነ ደቂቃ አለው ይሄኛው
የምትቀራረብበት ጥሩ የሆነ አትሞስፌር ወይም አካባቢው እንዲላመዱ የምታረግበት የተሰጠ ስታንዳርድ የሆነ ታይም አለ። አገልግሎት አክብሮትህን መግለጥህን ሌላ ሰው ሰላም ብያለሁና አሁን ሰላም በለኝ ብሎ ለማለት ሄደው የሚጠሩትም ሌላ ሰው አይደለም ይጠራላቸው። የሚያክሙበት ክፍል ወጥተው ተቀምመጡበት ክፍል ሄደው የሚጠሩት ራሳቸው ሐኪሞቹ ናቸው ስትነግረኝ ማለት ያቺ ዶክተርና ወደዛም ሲሄድ የባክቴሪያ ማጽጃ ፈሳሽ አለ። እሱን እጄ ላይ አርጌ እጄን እንደዚህ እየወለወልኩ ነው የሚሄደው ወደ ሰውየው ስሙን እየጠራሁ እጄ ሰላም ለዋል። ይሄ ማለት ሰውየውን ማክበር ነው አለች። እንዴት ካንተ በፊት ሌላ ሰው ሰላም ብዬ ነበረ፣ ስለዚህ አሁን በባክቴሪያ ማጽጃ እጄን እያጽድቻለሁ እባክህ ሰላም በለኝ ማለት ነው ብላ ነው ያለውን ኤክስፒሪየንስ የነገረችንና ዓለም አቀፋዊ ይዘት ያለው ፕሮግራም ነው ማለት ነው። ሌላው በአለም አቀፍ ደረጃ አክብሮት የተላበሰ የእናቶች አገልግሎት ሚል አንድ መማክርት አለ። አለም አቀፍ ግሎባል ሪስፔክትፉል ማተርኒቲ ኬር ካውንስል ሚባል ብዙ ሀገራት አባል የሆኑበት ስለ እናቶች ጤና አገልግሎት በየቀኑ መረጃዎች የዓለም ሀገራት በሙሉ መረጃዎች እዚያ ላይ የሚቀርቡበት ውይይት የሚደረግበት ህግጋት የሚወጡበት እሱንም አንድ አጋጣሚ ነው የሃርቫርድ ሪሰርች ቲም እኛንም አባል እንድንሆን አድርጎን መረጃዎቹ በየቀኑ ይደርሱናል። የዓለም ማለት ኢቭን የኢትዮጵያ መረጃዎች እንኳን በዚያ በኩል ዝሮም ይደርሱበት ሁኔታ ነው ያለውና እንደዚህ በዚህ መሰለ መልኩ ዓለም አቀፋዊ ይዘት አለው ማለት ነው። እንደ መጨረሻ እንደ ማጠቃለያ አንድ ነገር እናንሳ። አሁን እንግዲህ ቀደም እንዳነሳ ነው ይብዛም ይነስም ችግሮች አሉ በዚህ ቀደም ባነሳናቸው አካባቢዎች ላይ። ስለዚህ ይሄ ባክብሮት የማስተናገድ ሙያዊ ስነ ምግባርን በጠበቀ መልኩ ለመንቀሳቀስ ከባለሙያው ማንጻር ይሆናል ከታካሚው ማንጻር ይሆናል አጠቃላይ ሁሉን አቃፊ በሆነ መልኩ ምንድነው ለወደፊት መደረግ ያለበት ነገር እንደ መፍትሄ አቅጣጫ ሊቀመጥ የሚችል ነገር ምንድነው? እዚህ ላይ እንነጋገርና እንቋጫው ውይይታችን። እንግዲህ አሁን የመፍትሄ ሐሳብ ነው ምን ቢሆን ይሻላል ይሄ ነገር እንዲሻሻል ምን መደረግ አለበት ወደሚለው ስንሄድ ቀድም በተግዳሮትነት የዘረዘርናቸው ነገሮች አንድ ባንድ አጥንቶ ምላሽ መስጠትና ማሻሻል የሚገባውን ነገር ማሻሻል ያስፈልጋል ማለት ነው። ወደ ስፔሲፊክ ወደ ሆነ ነገር ስንገባ ቀድም እንዳልነው የስነ ምግባር ጉዳይ ባንድ ቀን የሚመጣ ወይም የሆነ ትምህርት መስኩ ውስጥ ስለተገባ ብቻ የሚገኝና ሊገኝ የሚገባው ነገር ባለመሆኑ ከቤተሰብ ጀምሮ በተቋማትም በመንግስት ኃላፊዎችም ዘንድ እንደ መንግስት ይህንን አስፈላጊነት የስነ ምግባር በማንኛውም አገልግሎት አሰጣጥ ላይ ስነ ምግባር የተላበሰ አክብሮት ያለው ተንከባካቢ የሆነ አገልግሎት አሰጣጥን ከማስፈን አንጻር መደረግ የሚገባው ነገር አለ ብሎ ማመን ያስፈልጋል የሚል አስተያየት አለኝ። ሌላው ቀደም ተነስተዋል በተለያየ አጋጣሚ ጥሩ ሰዎች አሉን በየተቋማችን በተቁራን በሳብነት በጣም ምሳሌ ሊሆኑ ለሀገር አቀፍ ለሀገር አልፎ ለዓለም ምሳሌ መሆን የሚችሉ ሰዎች አሉ። እነዚህን ሰዎች እያጎላን ማውጣት እውቅና መስጠት ልምዳቸውን እንዲያካፍሉ ማድረግ ሌላው እንዲማርባቸውና ለሌላው አርአያ እንዲሆኑ የሚያስችል ከባቢያዊ ሁኔታ መፍጠር ከባቢያዊ ሁኔታው አስቻይ መሆን አለበት። ያንን ከሚዲያ ተብሏል ከሚዲያው ሊሆን ይችላል በተቋማቱ ሊሆን ይችላል በተለያየ መንገድ ሚዲያ ስንል በነገራችን ላይ ፕሪንቲንግ ሚዲያው ኤሌክትሮኒክ ሚዲያው ይሄንን አስፈላጊነት ተገንዝቦ እነዚህን አርአያ የሚሆኑ ሰዎች አጉልቶ በማውጣትና ልምዳቸውን በማካፈል ለሌላው ትምህርት እንዲሆኑ አርአያ እንዲሆኑ እድል መስጠት ያስፈልጋል የሚል ነው። ሌላው እንግዲህ ጥቅል የሆኑትን ነገሮች ነው ለማየት የምሞክረው። ንቃተ ጤና ብሏል አብዩ ቅድም የህብረተሰቡን የንቃተ ጤና ማሳደግ ይገባል ማስፋት። ምንድነው ጤና? አገልግሎቱ ምን ይመስላል? አገልግሎቱ ላይ ምን መብት ምን ግዴታ አለ? ያን እንዴት ነው ማሻሻል የሚቻለው? መብት ቢኖርም ባለው ተጨባጭ ሁኔታ ባለው ነባራዊ ሁኔታ የሚወሰኑ ነገሮች ስላሉ ያንን እንዲረዳ ህብረተሰቡ ንቃተ ጤናን ማዳበር ያስፈልጋል። ሌላ እንግዲህ ምንም ቢሆን ደሃ ሀገር ውስጥ ነው ያለነው። ደሃ ሀገር ስለሆነን ያለንን ሀብት ስንል የሰው ሀብት ሊሆን ይችላል የገንዘብ ሀብት ሊሆን ይችላል የቁሳቁስ ሀብት ሊሆን ይችላል በተገቢው መንገድ
ፍትሃዊነት ባለው መንገድ ፍትሃዊ በሆነ ሁኔታ አገልግሎት ላይ ማዋል። በነገራችን ላይ ማባከን ማለት ከአራቱ የስነ ምግባር መርሆች አንዱን በቀጥታ ይጥሰዋል። ማባከን ሀብትን ማባከን ሌላው መጉዳት። አንድ መርፌ መውጊያ ነገር ወይም መቃ አላግባብ ቢባክን ሌላ ቦታ ይገለገልበትም የነበረውን ሰው ይገለገልበት የነበረን ሰው መጉዳት ነው። ስለዚህ ያሉንን እንደ ደሃ ሀገር ያሉንን ሀብቶች ባግባቡና ለታለመለት አላማ እንዲውሉ ማድረግ ያስፈልጋል። ሌላው እንግዲህ በትምህርት ስርዓታችን ውስጥ በፖሊሲዎቻችን ውስጥ ቀደም ስናነሳው እንደነበረው የስነ ምግባርን ይዘት ያላቸውን ትምህርቶች ማካተትና አሰራራችንን ማቀላጠፍ ቀልጣፋ የሆነ አሰራር መዘርጋት። ከሀገሪቷ ጫፍ ላይ ጥቁር አንበሳ የመጣ አንድ በሪፈራል ሲስተም የመጣን ታካሚ አሁን ልትጨርስለት ሲገባ ነገና ብትለው አልጋ ይዞ ነው የሚያድረው። ቦታውን አያውቀውም፣ ከተማውን አያውቀውም፣ ትራንስፖርት ራሱ ይቸገራል። ደግሞ በእኛ ባህል አንድ ሰው ሲታመም ዘመድም ሁለት ሶስትም ሆኖ ነው የሚመጣው። ያንን ሁሉ ሰው ነው የምታንገላታው። እና አሰራራችንን በማቀላጠፍ ቶሎ ምላሽ የሚሰጥ መንገላታትን የሚቀንስ አሰራሮችን መዘርጋት እና እንዲሁም ያለውን ከባቢያዊ ፖሊሲም ሁኔታዎች ምቹ እንዲሆኑ ማድረግ እንደ መፍትሄ ሀሳብ በእኔ በኩል የምጠቅሳቸው ናቸው። እሺ፣ እኔ አሁን ከቲዮሪ ወጥተን በአክሽን ወይም ደግሞ በፕራክቲስ የሚታይ ነገር ማሳየት መቻል አለብን እላለሁ። ለምሳሌ ከኔ ምን ይጠበቃል ብሎ እያንዳንዱ ድርሻውን መውሰድ፣ ቅድም ያልናቸው ቤተሰብ ከቤተሰብ ምንድን ነው የሚጠበቀው? ከዛ ባሻገር ከትምህርት ቤት ምንድን ነው የሚጠበቀው? የእምነት ተቋማት፣ ሚዲያ የሚለውን እያንዳንዱ የራሱን ድርሻ መውሰድ ማለት ነው። ምክንያቱም አንድ በሬ ስቦ አንድ ሰው አስቦ አይቻልም። አምሳ ሎሚ ለአምሳ ሰው ምንድን ነው ሊሆን የሚችለው? ጌጥ ነው፣ ለአንድ ሰው ግን ሸክም ነው የሚሆን ማለት ነው። እነዚህን ድሩን ብታብረው ነው የሆነ ነገር ሊፈጠር የሚችለው። እና መያያዝ ስላለብን እያንዳንዱ ከኔ ምን ይጠበቃል የሚለውን ነገር መያዝ መቻል አለበት፣ የመጀመሪያው ማነሳው ነጥብ ማለት ነው። ከዛ ባሻገር ሻማ እየሆኑ ያሉ ባለሙያዎች አሉ። ቅድም አብዩ በደንብ አድርጎ ሲያሳምረው ነበረ። ሻማ ማለት ምንድን ነው? እኛ ባለሙያዎች ከሚመጡት ከታካሚዎቻችን ትንሽ የምንሻል ህመምተኞች ነን። እኛም እደግመዋለሁ፣ እኛ ባለሙያዎች ከሌሎቹ ሊታከሙ ከመጡት ህመምተኞች ትንሽ የምንሻል ህመምተኞች ነን። ራሳቸው እያመማቸው እንደ ሻማ እየቀለጡ ብርሃን የሚሰጡ ባለሙያዎች አሉ። እነዛን ሪኮግናይዝ ማድረግ ማለት ነው። በርቱ፣ ይበል ያሰኛል ምናምን ማለት። ሌሎቹ ደግሞ የለም ተብሎ የሚባለው ደግሞ ከእነሱ እየተማርን የሆነ ነገር መስተካከል መቻል አለበት እላለሁ። እና ያ ነው። ከዛ ባሻገር ሳትስፋክሽን ላይ ነው አሁን ይሄ እርካታ የሚባለው ለባለሙያው፣ ከዛ ባሻገር ደግሞ ለህመምተኛውም ነው የሚሆነው ማለት ነው። ባለሙያው ምንድን ነው የሚጠበቅበት እንዳልነው ሁሉ የሚፈለግበትስ ምንድን ነው ነው። ያው ኑሮውንም እያየን ያለ ነው፣ ኢንፍሌሽኑን እያየነው ነው ያለ ነው። ከእለት ተእለት እንዴት ኢንፍሌት እያደረገ እያለ ማለት ነው። እና እየተቀጣጠለ ያለውን ኑሮ ለባለሙያው ልክ እንደ ሶስተኛ ክፍል ስፖርት ትምህርት ባለህበት ይላሉ እርግጥ ነው አይነት ነገር ሆኖ ደሞዙ ባልተስተካከለበት አይነት ነገር ከሆነ ባለሙያውም ሳትስፋይ ካልሆነ ከባድ ነው የሚሆነው ማለት ነው። ይሄን አድርግ ለማለት እና ያም ነገር መስተካከል መቻል አለበት። ፔሸንቱም ደግሞ የእኛን ችግር መረዳት መቻል አለበት ማለት ነው። ታካሚው ህመምተኛው ማለት ነው። እና እነዚህም መደረግ መቻል አለበት እና ሳትስፋክሽኑ ላይ በዚህ መልኩ መታየት አለበት ባይ ነኝ። ትልቁና ዋነኛው ነገር ግን ቤተሰብ ከሆንክ አንተ ከቤተሰብ ጋር የምታሳልፈው ነገር አለ። ስንት ገመን አለ። እንደ ገመና ማየቶ ያለውን ነገር ይሄ በዚህ ይሁን ይሄ ችግር አለበት በማለት በመነጋገር ትልቅ ስራ ይሰራል ባይነኝ። መናበብ ግን አስፈላጊ ነው ትልቁ ነገር ማለት። ሁሉም ባለሙያ ቅድም ያልኳቸው አስቀድሜ የጠቀስኳቸው ከጥበቃ ጓድ ጀምሮ እስከ ላይ ድረስ ያሉ ሰዎች ለሕክምናው አስተዋጽኦ አላቸው ማለት ነው። ከእናንተም አስተዋጽኦ አላችሁ እያልን እየተነጋገርን አይደል ያልን። ሁሉም አስተዋጽኦ አለው እና ሁሉም ተረባርቦ ጥሩ ስራ መስራት ይችላል ባይ ነኝ። በቃ አብረን ጥሩ መስራት እንችላል እና ይህን ብናደርግ ጥሩ ነው ባይ ነኝ። እሺ፣ አመሰግናለሁ።
ጥሩ ጥሩ ሀሳቦች ተነስተዋል። ስለዚህ እነሱን አልደግመም፣ ግን ምናልባት አንድ ሁለት ሀሳቦች ለመጨመር ያህል አንደኛው አሁንም ይሄ ግንዛቤውን በተመለከተ የስነ ምግባር ስንል ብዙ ሰፊ ነገር እንደሆነ ሁሉንም የሚመለከት እንደሆነ ግባቶቹም እንደዚሁ አንድ ጥራት ያለው አገልግሎትን ለመስጠት የሁሉም ባለድርሻ አካላት እንትን ያስፈልጋል፣ እገዛና አብሮ ተደጋግፎ መስራት ያስፈልጋል። እና አሁን ጤና ባለሙያዎች ላይ ብናተኩርም ቅድም እንደተባለ ሁላችንም ስለሚመለከት ለምሳሌ የአስተዳደር እገዛ በጣም አስፈላጊ ነው። አሁን የሆስፒታል አስተዳደር ሊሆን ይችላል፣ የጤና ትምህርት ቤት ውስጥ የሚሰጥ አስተዳደር ሊሆን ይችላል። ያ ትልቅ ግብዓት ነው። ተለያይቶ ተገንጥሎ ሊታይ አይችልም። ለብቻው ባለሙያው ላይ ብቻ ልናተኩር አንችልም። እና ይህንን ሰፋ አድርጎ ማየቱ ቅድምም ሲነሳ እንደነበረው አንድ ባለሙያ አንድ ህመምተኛን ለማከም መድኃኒት ያስፈልጋል። መድኃኒቱ መገዛት አለበት፣ መቅረብ አለበት። ማዘዝ ብቻ በቂ ላይሆን ይችላል። የሌለ መድኃኒት ቢታዘዝ ወይም ደግሞ የሌለ ነገር ለመስራት በአቅም እውቀቱ ቢኖረኝም ግን ሁኔታው ካልተፈጠረ አስቸጋሪ ስለሚሆን ሰፋ አድርጎ በዚህ ሁኔታ ማየቱ ጥሩ ሊሆን ይችላል እና በጋራ መስራቱ የሚዲያም እንትን እገዛ ቅድም ጥሩ ሀሳቦች ተነስተዋል። ወደ እናንተ ብትመጡ ወደ እኛ ብትመጡ የሚልም ሀሳብ መጥቷል እና ስለዚህ እነዚህንም ይዘን ወደ ሚዲያ ትልቅ ኢንፍሉዌንስ አለው። ሁሉም አይነት ሚዲያዎች ማለት ነው። ሁሉም ማለት የሶሻል ሚዲያ የምንለው ማህበራዊ ሚዲያውም ሁሉንም አጋጣሚዎች በመጠቀም እስካሁን እንግዲህ ይሄን የማድረግ ባህሉ ብዙ አልነበረንም። ይብን አንጽፍም እኮ ቅድም የተባሉትን ጥሩ ጥሩ ተሞክሮች ጽፈን አስቀምጠን ለታሪክ እንኳን ማውረስ ብዙ በባህላችን የሌለ ነው እና ይህንን ይዞ በትክክል መዝግቦ አመስግኖ ግን ደግሞ ማስተላለፍ ለሌሎች መማማሪያ ማድረግ የምንችልበት ሁኔታ ቢፈጠር ጥሩ ነው። ሌላው ሁለተኛው ነገር በተለይ የሙያ ማህበራት እንትን እዚህ ላይ አሁን አብረን እየሰራ ነው፣ ጥሩ ነው። ግን ሙያ ማህበራት የበለጠ እንዲሰሩ ደግሞ ቢበረታቱ ጥሩ ነው ብዬ አስባለሁ። የሙያ ማህበራት ራሳቸውን በራሳቸው የሚያዩበት፣ ራሳቸውን በራሳቸው የሚያጠነክሩበት፣ መጠየቅም ካስፈለገ የሚጠያየቁበት፣ ይሄ በእንግሊዝኛ ሰልፍ ሬጉሌሽን ይሉታል፣ ሰልፍ ሬጉሌትድ እንዲሆኑ ማለት ሌላ ሰው መጥቶ ሬጉሌት ነው እያደረገ ያለውም ሌላ አካል ሶስተኛ አካል ነው በአሁኑ ጊዜ የምናየው በአብዛኛው። እና አሁን የሙያ ማህበራት የጤና ሙያ ማህበራት አንድ ላይ ተሰባስበው ምክር ቤት የመመስረት ሂደት ለማካሄድ ጥረት እየተደረገ ነው ያለው። ያ ደስ ይላል። ስለዚህ ይሄ በዚሁ ቢቀጥልና የሙያ ማህበራት የበለጠ ጠንከር ብለው በዚህ ጉዳይ ላይ በተለያየ ደረጃ ከሌሎች ባለድርሻ አካላት ጋር አብረው እንዲሰሩ የበለጠ መበረታታት ቢችሉ እነሱም ደግሞ ወደፊት ራሳቸውን ቢያመጡ ጥሩ ነው የሚለውን ለመጨመር ነው። አመሰግናለሁ። እሺ፣ እኔም አመሰግናለሁ። ለማጠቃለያ እሺ፣ አመሰግናለሁ። አንድ ጥናት ላይ ያየሁት ይህ ጽንሰ ሀሳብ አክብሮት፣ ሰውን ማክበር፣ በረራይ ሰውን ማገልገል፣ በጥሩ ስነ ምግባር ማገልገል ለአገልግሎታችን በጣም ወሳኝ ቁልፍ ሚና አለው ይላል። ስለዚህ ምን ይደረግ ሲል ሁሉም ባለድርሻ አካላት የሚመለከታቸው ባሉበት በተሰማሩበት የሙያ ዘርፍ ይህን ጽንሰ ሀሳብ አካትተው ቢጀምሩ ስራቸውን ይላል። ቁጥጥር አካላትም የቁጥጥሩ አካል ቢያደርጉት፣ የሚሰሩ አጠቃላይ በየተሰማሩበት የጥራት አገልግሎት የሚሰጡ ሰዎችም የጥራት ዶክመንቱ ውስጥ አብረው አካትተው ይህን ተግባራዊ ቢያደርጉት ውጤታማ ነው ይላል ያ ጥናትና ሁሉም የሚመለከተው አካል ዘላለም፣ እናንተም፣ የሚዲያ ዘርፉም ሁሉም ይህን እንደ አንድ ቁልፍ የመፍትሄ ሀሳብ ተደርጎ ቢገባ መልካም ነው እላለሁ። ለሰሞኑ በጣም የተመቸችኝ ቃል አንድ የሰሞኑ ፖለቲካ ማለት ነው፣ ፖለቲካ አላወራንም በነገራችን ያው፣ ግን የዜጎች ክብር የምትል ነገር ሰምቼ በጣም ተደሰትኩኝ። ሰው ልዑል ክቡር ገናና ነው። ስለዚህ ሰው ክብር ይገባዋል ማለት ክቡር ስለሆነ ማለት ነው። ስለዚህ ማንነቱን አክብሮ መቀጠል፣ አገልግሎቱን መስጠት የበለጠ ሳትስፋክሽን እርካታን ይጨምራል። ስለዚህ እሱን ሁሉም በየተሰማራበት ዘርፍ ቢያደርገው አንስተውታል። ንቃተ ጤና የተባለው አንደኛ ጤና ተቋማቱ የህዝብ ናቸው። ህዝቡ እንዲህን ጤና ተቋማት በባለቤትነት ቢይዛቸው፣ በባለቤትነት ቢሳተፍ ምን ማለት ነው? ጤና ተቋማቱ ምን አላቸው? ምንስ የላቸው? ምን መኖር ነበረበት? ምን ጎደለ? ለምን ጎደለ?
እንዴት ይሟላ የሚለው በባለቤትነት ቢመሩት ጤና ተቋማቱ ያላቸውን ችግር መቅረፍ ይችላሉና ህብረተሰቡ እንደው እንደ ተገልጋይ ብቻ በማዶ ብቻ ሆኖ ችግር ሲገጥማቸው ማለቃቀስ እንደው ጥሩ ተገልግለው ሲወጡ መመረቁ ብቻ አይበቃም በባለቤትነት መምራት ይተበቅባቸዋል ስለዚህ ጥቁር አንበሳ የህዝብ ነው ይላሉ የጥቁር አንበሳ አመራሮች እነ ዶክተር ይርጉ እነ ዶክተር ዳዊት እነ ዳንኤል ስንጠይቃቸው ስንሄድ ጥቁር አንበሳ እኮ የህዝብ ነው ህዝብ ቦንድ ተሽጦ አንዳንድ ብር ለጥቁር አንበሳ አዋጥቶ ኢትዮጵያውያን በሙሉ አንዳንድ ብር አዋጥቶ ያንድ ብር ቦንድ ተሽጦ አልተሳሳትኩም ዳንኤል ህዝብ የሰራው ነው እና የህዝብ ተቋም ነው ይላሉና አንዳንዴ ህግ አለን ይላል ዳውም ዳንኤል ህክምናውን የጨረሰ ሰው ጥቁር አንበሳ ሆስፒታል ውስጥ ማደር የለበትም ይል ህግ አለ ግን ማደር የሌላቸው ተከራይተው የሚያድሩበት የሌላቸው ሰዎች ግን ሲያድሩ እዚያ መሬት ላይ ተኝተው ሲያድሩ ይታያልና አናስወጣቸውም የት ይደሩ ብር የላቸውም እናልፋቸዋል ቤታቸውን ይደሩ እንላለን ማኔጅመንቱ አንዳንዴ ቤታቸውን በገንዘባቸው ያሰሩት ነው ይላልና አሁን በጣም የሚገርም ታሪክ ነው ያለው ጥቁር አንበሳ ውስጥ ራሱና በዚህ ልክ ህብረተሰቡ በራሱ ገንዘብ በራሱ ሀብት በራሱ ጥሪት ያሰራቸው ተቋማት ናቸው እኒን ተቋማት በባለቤትነት መሳተፍ መወያየት የቅዱ አካል መሆን የሚጎለውን ነገር እንዴት እንፍታው ብሎ በጋራ ማየት ግለሰቦች እኮ ሲነጋገሩ እኮ ስናናግራቸው እኮ ይሰራሉ እኮ ለጤና ተቋማት አይሰስቱም ጥቁር አንበሳ ገብቶ ማየት ይቻላል ብዙ የግል ጤና ተቋማት ብዙ እድሳቶቹን አድርገዋል እኮ እኔ ራሱ አንድ ጤና ጣቢያ ላይ የጤና ጣቢያ ኃላፊው እየሰራ ነበር ቦሌ መሪ ጤና ጣቢያ የሚባል ማለት እዚያም የጤና ጣቢያ ኃላፊ ውሃ አልነበረውም ጤና ጣቢያው ውሃ ሳይኖሩ ብዙ ሰራተኛ ተቀጥሯል ወደ 150 ምናም ሰራተኛ አለ ውሃ የለም እያለን ተገልጋዩ እንመለ እናት ልትወልድ እየመጣች ውሃ ስለሌለ ብለን እንመልሳታለን መንገድ ላይ ጭቃ አካባቢ ትወልዳለች ጭቃ ላይ ባለ በኋላ ላይ ጨነቀን ሲጨንቅ ምን አደረግን መልካም ሰዎችን ማመስገን ስላለብኝ ኃይለ ገብረ ስላሴ ሪል ስቴት አለው እዚያ አካባቢ አያት ጠየቅ ነው ስንጠይቀው መጥቶ ባለሙያዎች መተዋዩት ከግራውንድ እስከ አራተኛ ፎቅ በነፃ ውሃውን ሰርተው ሰጡን እንዲሚያርጉ ሰዎች አሉ ለመልካምነት ማነሳሳት ግን እና እኔም ስናመን መጨረሻ ላይ ሳመሰግነው እናመሰግና አይ የኔ ሰራተኞች እኮ የሚታከሙበት ጤና ጣቢያ ነው ምስጋና አያስፈልገኝም ነው ያለው እና በዚህ ልክ ህብረተሰቡ በባለቤትነት ጤና ተቋማትን ሊመራቸው ይገባል ጤና አገልግሎት ሰጪዎቹ ምንድን ነው የጎደላቸው የሞላቸውስ ምንድን ነው የሚለውን እንደ ልጅ እንደ ቤተሰብ ሊያይ ይገባዋል ስለዚህ አርቆ መተቻቸቱ ለውጥ ስለማያመጣ ስለዚህ ስለ እያንዳንዱ መብትና ግዴታም ጠንቅቆ ቢያውቅና የድርሻውን ሁሉም ቢወጣ የተሻለ ይሆናል በዚህ አግባብ ሲሆን ደግሞ ስርዓትን መዘርጋት ስርዓትን መዘርጋት ለሁሉም የድርሻው የአቅርቦት ስርዓቱ የህክምና አገልግሎት ስርዓቱ ህብረተሰቡ ጤና ተቋማቱን የሚመራበት ስርዓቱ እሱን አጠናክሮ በባለቤትነት መምራት ከቻልን መተሳሰቡ ካለ ርራየው አክብሮቱ ባህላችን መልካም ስብዕና መልካም ስነ ምግባር የሀገራችን ባህል እንዲሆን ነው የምንፈልገው ጤና ተቋማት ብቻ ሰው በኪሱ ይዞት አይሄድም መልካም ስብዕና ሰፈር ውስጥ የሌለውን ቤተሰብ ጎረቤት ውስጥ የሌለውንና ስለዚህ ይህን ነገር መልካምነታችን ሁሉ የድርሻውን ቢወጣ የተሻለ ነገር እንደርሳለን ብዬ ነው ማሰባው አመሰግናለሁ እሺ እጅግ በጣም አመሰግናለሁ እንግዲህ ተመልካቾቻችን በሁለት ሳምንት ያዘጋጀነው ርህራሄን በተሞላበት ተገልጋይ አክባሪ በሆነና ሙያዊ ስነ ምግባርን ባከበረ መልኩ የሚደረግን አገልግሎት በተመለከተ የተወያየነው ውይይት ይህን ይመስል ነበር እንግዶቼ እዚህ ድረስ መጣችሁ እንዲህ ደግሞ ውይይት ስላደረጋችሁ ዳግም አመሰግናለሁ ሳምንት በሌላ ርዕሰ ጉዳይ እንገናኛለን እስከ ሳምንት መልካም ሳምንት ይሁንላችሁ ይህ ሰፊው ምህዳር ነው ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው ይህ ሰፊው ምህዳር ነው።